ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ የዚህን 4 ማዕዘን ዳንቴል ለአልጋ ልብስ ወይንም እንደዚህ ብርድ ሲሆን ሶፋ ላይ ስንቀመጥ እንደ ቀላል ዝም ብለን ለበስ የምናደርገው የዳንቴል ስራ ይዤላችሁ ነው የመጣሁት። እንደምታዩት ከለሩ በተለያየ ከለር ነው የሰራሁት። ቀላል ስራ ነው። እንደምትወዱት ተስፋ አድርጋለሁኝ። እንደዚህ ከኋላ እንደምታዩት ሌላ ዲዛይን ነው የሚሰጠው፣ ግን የፊት ለፊቱ ይሄኛው ነው። በምትወዱት የከለር አይነት ምርጫ ልትሰሩት ትችላላችሁ። እንደዚሁም ወጥ አድርጋችሁ በአንድ ወጥ ትልቅ ዳንቴል ልትሰሩት ትችላላችሁ። አሊያም 4 4 ማዕዘን እንደዚህ ከሰራችሁ በኋላ ይሄንን እየገጣጠምን ለአልጋ ልብስ የበለጠ ያምራል። እንደዛ ልትሰሩት ትችላላችሁ። መልካም ቆይታ። ከዛ በፊት ግን ልነግራችሁ የምፈልገው እኔ ወፈር ባለ ክርና የክር ኪሮሽ የምጠቀመው እላዩ ላይ በተጻፈው የኪሮሽ መጠን ነው። እናንተም ክር በምትገዙበት ጊዜ ከመስራታችሁ በፊት እላዩ ላይ ባለው የኪሮሽ መጠን ክራችሁን ልትጠቀሙበት ትችላላችሁ። ስራውን አያጎደጉድባችሁም፣ ወይንም ትልቅ ትንሽ አያደርገውም። በራሱ በክሩ ኪሮሽ ቁጥር ስንሰራው ማለት ነው። የምንጀምረው አንድ ሸምቀቆ እንደዚህ እንሰራና ከዛ 5 ሰንሰል እንሰራለን። 1 2 3 4 5 ከዛ የመጀመሪያ ሰንሰል የጀመርንባት ቦታ ላይ ሄደን እንደዚህ ኪሮሻችን እናሳልፍና 1 እንደዚህ ጠልፈን እናሳልፈዋለን። እንደዚህ ክብ ይመጣልናል። እቺ ያለችንን ክር እዚኛው ላይ እንደዚህ በማስተኛት 3 ሰንሰል 1 2 3 ከዛ እዛው ክብ ያለበት ቦታ ላይ 2 ድርብ ክሮሼ 1 2 ከዛ 2 ሰንሰል 3 ድርብ ክሮሼ እንሰራለን። 1 2 3 2 ሰንሰል ተመሳሳይ 3 ድርብ ክሮሼ ከዛ 2 ሰንሰል 3 ድርብ ክሮሼ እንሰራና በድጋሚ እንገናኛለን። እንደዚህ እንደምታዩት 4 ጊዜ 3 3 ድርብ ክሮሼ ይመጣልናል። ያው የመጀመሪያው 3 ሰንሰል እንደ 1 ድርብ ክሮሼ ነው። እዚህ መጨረሻውን 3 ድርብ ክሮሼ ከሰራን በኋላ 1 ሰንሰል እንሰራና ያላለቀለት ግማሽ ድርብ ክሮሼ 1 2 3ኛው ሰንሰል ላይ እንሄድና እንደዚህ ይመጣልናል። ከዛ 3ቱን አጠቃላይ እንደዚህ ስንወስደው 4 ማዕዘን እንደዚህ ይሰጠናል ማለት ነው። ከዛ እዚሁ ላይ 3 ሰንሰል 1 2 3 እዚሁ ተመሳሳይ ክፍቱ ቦታ ላይ 2 ድርብ ክሮሼ 1 2 ከዛ 2 ሰንሰል እዚህ 2 ሰንሰል ያለበት ቦታ ላይ 3 ድርብ ክሮሼ 1 2 3 ከዛ 2 ሰንሰል እዛው ተመሳሳይ ቦታ ላይ ሌላ 3 ድርብ ክሮሼ እንሰራለን። 1 2 3 ከዛ 2 ሰንሰል ተመሳሳይ ልክ እዚህ ጋር እንደሰራ ነው 3 ድርብ ክሮሼ አንዱ ቦታ ላይ
ከሁለት ሰንሰልታ ተጨማሪ ሶስት ድር ክሮሼ እየሰራን ዙሩን እንጨርሳለን። ሶስት ከዛ ሁለት ሰንሰል እዛ ቦታ ላይ ሶስት ድር ክሮሼ ልክ እዚኛው ጋር እንደሰራ ነው ማለት ነው። እንደዚህ እያደረግን እዚኛው ጋር ተመሳሳይ ከዛ እዚህ የመጀመሪያ የጀመርንበት ላይ ሶስት ድርብ ክሮሼ ትሰሩና ተመልሰን እንገናኛለን። እንደዚህ ዙሩን ስንጨርስ እንደምታዩት አራት ማዕዘን ቆንጆ የዳንቴል ይሰጠናል። እዚህ ጋር ሁለት ሰንሰል እንሰራና አንድ ሁለት አንድ ሁለት ሶስት የጀመርንበት የመጀመሪያውን ሰንሰል ላይ ቆጥረን እንደዚህ እናሳልፋለን። ከዛ በጥልፍ እንደዚህ እናገናኝና እንደ አንድ ሰንሰል እንደዚህ አድርገን ክራችንን እንቆርጣለን ማለት ነው። እዚህ ጋር ከለር ስለምንቀይር እንደዚህ የቆረጥነውን ክር በኋላ በኩል እንደዚህ ትወስዱትና እዚህ አንደኛው ቦታ ላይ እንደዚህ እንደ ሰንሰል አድርጋችሁ ክሩን ካሳለፋችሁ በኋላ ጥብቅ ይላል። ከዛ እዛችሁ ላይ ትንሽ ጠቅ አድርጋችሁ ስትቆርጡት ከኋላ የተቋጠረው ብዙም እንደዚህ አያሳይም ማለት ነው። ከዛ ከለር ስንቀይር እኔ ይህንን እንደ ፐርፕል ነው ተመሳሳይ አንድ አይነት እየሰራሁኝ መቀጣጠል ስለፈለግኩኝ በዚህ ነው የምሰራው። ሁለተኛ ክራችሁን እንደዚህ ትንሽዬ ሸምቀቆ ትሰሩበትና ከዛ እዚህ አንደኛው ቦታ ላይ እነዚህ ማዕዘን ያሉ አንደኛው ቦታ ላይ ኪሮሻችሁን እንደዚህ በመሀል ታሳልፋላችሁ። እች ሸምቀቆ የምትመስለዋን እንደዚህ ታሳልፉና ሶስት ሰንሰል አንድ ሁለት ሶስት ከዛ እች የተረፈቻቸዋን እዚሁ ከኋላ በኩል አብራችሁ ታደርጉትና ተጨማሪ እዛው ላይ ሁለት ድርብ ክሮሼ ትሰራላችሁ። አንድ ሁለት እዚህ ጋር ነው የዚህኛውን እንደዚህ እንደ ሹሩባ የሚመጡትን ዲዛይን የምንጀምረው። ከዛ ሁለት ሰንሰል አንድ ሁለት እዚህ ሁለት ሰንሰል ያለበት ቦታ ላይ አንድ ድርብ ክሮሼ ከዛ እዚህ ከታች የሰራ ነው ሶስት ድርብ ክሮሼት የለም መሀለኛው ላይ ከዚህኛው ላይ ይሄኛውን ሁለቴ እንደዚህ እናዞርና ከታች ያለችው መሀለኛዋ ላይ እንደዚህ አድርገን ድርብ ክሮሼ እንሰራለን። ሁለት ጊዜ አንድ ሁለት ከዛ መጨረሻ ላይ ሁለት ኪሮሽ ላይ ሲቀር አንድ ላይ እንወስዳለን። ከዛ አንደኛዋን እዚሁ ሰንሰል ያለበት ቦታ ላይ እንደዚህ እንሰራለን። መሀል ያለውን ሁለተኛ ድርብ ክሮሼታችንን ብቻ በረጅሙ ከታች ካለው ድርብ ክሮሼት ጋር አገናኝተን ማለት ነው። ከዛ ሁለት ሰንሰል እዚህ ቀጥታ ቀጥታ ማዕዘኑን እንሰራለን። አንድ ሁለት ሶስት ድርብ ክሮሼ ከሁለት ሰንሰል ጋር ማዕዘኑ ላይ ሰንሰሉ ምንም አይቀየርም። ሁሉም ላይ ሁለት ሁለት ሰንሰል ነው የምናደርገው። ሁለት ሶስት እንደዚህ ይመጣል። ከዛ ተመሳሳይ ሁለት ሰንሰል እዚህ ሁለት ሰንሰል ያለበት ቦታ ላይ አንድ ድርብ ክሮሼ ሁለተኛውን በረጅሙ ሁለት ጊዜ ኪሮሻችን ላይ እንደዚህ እናዞርና ከታች ያለው ድርብ ክሮሼ የመሀለኛው ላይ እንደዚህ አሳልፈን እንወስድና
አንድ ሁለት ሶስት ጊዜ የመጨረሻውን ሁሉንም አንድ ላይ እንወስዳለን። ከዛ እዛው ሰንሰል ላይ አንድ ድርብ ክሮሼ፣ ሁለት ሰንሰል፣ ከዛ ማዕዘናችንን እንሰራለን። ሁለት ሶስት፣ ሁለት ሰንሰል፣ ሶስት ድርብ ክሮሼ። ተመሳሳይ ልክ ይሄኛውንና ይሄኛውን እንደሰራ ነው። እዚኛው ጋና እዚኛው ጋር ሰርታችሁ እዚህ ማዕዘኑ ላይ በድጋሚ እንገናኛለን። እንደዚህ እንደምታዩት አይነት ፎርም ይሰጠናል። እዚህ ጋር ማዕዘኑ ላይ ስንደርስ አንድ ሰንሰል፣ ከዛ ግማሽ ድርብ ክሮሼ፣ አንድ ሁለት፣ ያላለቀለት ሶስተኛ ሰንሰላችን ላይ ሄደን እንደዚህ ሶስቱ ሲመጣልን ሁሉንም አንዴ እንደዚህ እናሳልፈውና እንደምታዩት ተመሳሳይ አራት ማዕዘን ይሰጠናል ማለት ነው። ከዛ ሶስት ሰንሰል፣ አንድ ሁለት ሶስት፣ እዛው ላይ ሁለት ድርብ ክሮሼ አንድ። ያው ሰንሰሉ ሶስት ሰንሰል የምናደርገው የመጀመሪያው እንደ አንድ ድርብ ክሮሼት ስለሚሆንልን ማለት ነው። ከዛ ሁለት ሰንሰል፣ አንድ ሁለት፣ ከዛ እዚህ ሁለት ሰንሰል ያለበት ቦታ ላይ አንድ ድርብ ክሮሼ ሁለተኛውን ኪሮሻችን ላይ ሁለት ጊዜ እንደዚህ እናዞርና ከታች እዚህ ማዕዘን ከታች የሰራንበት መሀለኛው ላይ አንደኛው ሳይሆን የመሀለኛው ድርብ ክሮሼት ላይ እንደዚህ ጠልፈን እንወስድና እንደዚህ ረጅሙን ሁለተኛው ድርብ ክሮሼታችንን እንሰራለን። ከዛ እዛው ላይ ሶስተኛውን እንደዚህ እንደምታዩት እንደ ደረጃ ይሄኛው ከታች ነበረ፣ ይሄኛው ከላይ ይመጣል። ከዛ ሁለት ሰንሰል ቀጥሎ እዚህ ሁለት ሰንሰል ያለበት ቦታ ላይ ድርብ ክሮሼታችንን አንደኛውን እንሰራለን። ሁለተኛውን አንድ ሁለት እናዞርና ከታች እዚህ ሶስት ድርብ ክሮሼት ያለበት ላይ ከመሀለኛው ላይ እንደዚህ እንወስድና ሁለት ጊዜ ጠልፈን መጨረሻውን አንድ ላይ ከዛ ሶስተኛውን ድርብ ክሮሼት እዛው ሰንሰሉ ላይ እንደዚህ እንሰራለን። እንደምታዩት እንደዚህ አይነት ዲዛይን ይሰጣል። ከዛ ሁለት ሰንሰል ማዕዘናችንን እንሰራለን። እንደዚህ ማዕዘኑን ከሰራን በኋላ ሌላ ሁለት ሰንሰል ተመሳሳይ እዚህ ጋር እንደሰራ ነው። እዚህም ድርብ ክሮሼታችንን ሁለት ሰንሰል ባለበት ቦታ ላይ እንሰራና ረጅሙን አንድ ሁለት አዙረን ከታች ካለው የመሀለኛው ድርብ ክሮሼት ላይ ጠልፈን ወስደን እንደዚህ እንሰራለን። ከዛ ሶስተኛውን ድርብ ክሮሼ ሰንሰለቷ ላይ ተጨማሪ እንሰራለን። ከዛ ሁለት ሰንሰል ተመሳሳይ እነዚህን እንደሰራ ነው። እዚህ ጋ እዚህ ጋ እና እዚህ ጋ ሰርተን በድጋሚ እንገናኛለን። እዚህ መጨረሻውን አብሬያችሁ ስለስራው ማዕዘኑን ከመዝጋቴ በፊት ሁለት ሰንሰል ሰርቻለሁኝ። ከዛ ድርብ ክሮሼቷን እንሰራና ይህንን ሁለት ጊዜ አዙረን እዚህ ሁለተኛው ድርብ ክሮሼት ላይ እንደዚህ እናሳልፋለን። ከዛ ድርብ ክሮሼታችንን ሶስተኛዋን እዚህ ሰንሰለቱ ላይ ሰርተን አንድ ሁለት ሰንሰል እንሰራና ማዕዘናችንን ሶስት ድርብ ክሮሼት ሰርተን እንቆርጣለን ማለት ነው። ከለር ለመቀየር እኔ ሁለት ሁለት ዙሩ በአንዱ ከለር እየሄድኩ ነው የቀየርኩት። ሁለት ሰንሰል እንደዚህ ሰራና አንድ ሁለት ሶስተኛዋ ላይ እንደዚህ በጥልፍ አሳልፍና እንደ አንድ ሰንሰል አድርጌ መጀመሪያ እንደቆረጥኩት
እንደዚህ እያደረኩኝ ነው ከለር የምቀይረው። እንዳያችሁት ነጩን ሁለት ዙር ነው የሄድኩበት፣ የኛው ፐርፕሉንም ሁለት ዙር። ከዛ እንደዚህ እንደምታዩት የተለያየ ከለር ሁለት ሁለት ዙር እያደረጋችሁ ልትቀጥሉበት ትችላላችሁ። ሶስተኛ እንዴት እንደምቀጥለው ተመሳሳይ ነው ስራው። አንድ ዙር ላሳያችሁና ስራችንን እንጨርሳለን። እንደዚህ ሶስተኛውን ከለር ትንሽ እንደዚህ ፈካ ባለ የሮዝ ከለር ነው የምሰራው። ተመሳሳይ ክራችሁን እንደዚህ ሸምቀቁ አድርጋችሁ ማዕዘኑን መጀመሪያውን ሶስት ሰንሰል እና ሶስት ድርብ ሁለት ድርብ ክሮሼታችንን እንሰራለን። እንደዚህ ሶስቱን ከሰራን በኋላ ከሰንሰሉ ጋር አንድ ሁለት ሰንሰል እንሰራለን። ከዛ የምናደርገው እዚህ ሰንሰል ያለበት ቦታ ላይ ተመሳሳይ ከታች እንደሰራ ነው ድርብ ክሮሼታችንን የመጀመሪያዋን አንዷን እንሰራለን። ከዛ ሁለት ጊዜ እንደዚህ እናዞርና እዚህ ሶስት ድርብ ክሮሼት ያለበት የመሀለኛውን እንደዚህ ጠልፈን እንወስድና ይቅርታ፣ ሁለት ጊዜ ኪሮሻችን ላይ አዙረን እዚህ ሶስት ድርብ ክሮሼት አለን የመሀለኛው ላይ እንደዚህ እንጠልፋለን። አንድ ሁለት ሶስቴ እንደዚህ ረጅም የሆነ ትሪፕል ደብል ክሮሼት ይመጣልናል። ከዛ ሶስተኛ ድርብ ክሮሼታችንን እዚኛው ጋር እንሰራለን። ከዛ ሁለት ሰንሰል አንድ ሁለት፣ እዚህ ሁለት ሰንሰል ያለበት ቦታ ላይ ስንደርስ አንድ እንደዚህ ድርብ ክሮሼ ሁለተኛውን በረጅሙ እናደርግና እዚህ ይሄ ረጅም የጀመርንበት ላይ እንጠልፋለን። ከታች ወርደን እንደምታዩት እንደዚህ መስመር ይይዛል። ከዛ እዚችኛዋ ሶስተኛ ድርብ ክሮሼታችንን እንሰራለን። ከዛ ሁለት ሰንሰል እዚኛው ጋር ሁለት ድርብ አንድ ድርብ ክሮሼ ከሁለት ሰንሰሉ ቀጥሎ አንድ ሁለት እናዞርና ተመሳሳይ እዛኛው ጋር እንደሰራ ነው። እዚህ ማዕዘኑ ላይ እንደዚህ እንወስድና ረጅሙን እንሰራለን። ከዛ ድርብ ክሮሼታችንን እዚህ ጋር ሁለት ሰንሰል ማዕዘናችንን እንሰራለን ማለት ነው። ሶስት ድርብ ክሮሼ ከሶስት ሰንሰል ጋር ልክ እንደዚህ እንደምታዩት ነው የሚመጣው። ስራው እየተደጋገመ ዙሩን ይሄዳል። ሌላ ሁለተኛ እዚህ ጋር የጀመርኳት አለች፣ እሱ ሌላ አሳያችሁ። አሁን እዚህ ጋር ነን ያለ ነው እንደምታዩት። ይህንን አሁን ሁለት የሰራ ነው ነው ይህና ይሄ ሶስተኛዋ እንደ ሹሩባ እየሆነች ነው ወደ ላይ የምትሄድልን። ከታች ጀምሮ ያለው እንደዚህ እየተቀጣጠለ ነው የሚሄደው። ማዕዘኑን በሰራን ቁጥር እንደዚህ እንደ ሹሩባ እንደምታዩት እየቀጣጠለ ነው የሚሄደው ማለት ነው። ለሚቀጥለው ቪዲዮ አራቱን ወይስ ሁለቱን እንዴት እንደምንሰፋው አሳያችኋለሁኝ። እንደወደዳችሁ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር አምላክ ያድላችሁ። አመሰግናለሁኝ። ሰላም።